ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 119 ቁጥር 105
ብርሃንን እያሳየ ይኸው በቤት አጸና Thank you.
ውለታ ብዙ ነው ውለታ ትልቅ ነው ውለታ ብዙ ነው ውለታ ትልቅ ነው አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ ጌታ በስራ ለፈኝ የምከፍላ በዘመኔ እዘምርና ስራ ለውራ ይበበኔ እስኪ ላምልከው ልስገድለት በዘመኔ ላወድሰው በዘመኔ ላገልግለው አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ሁሌ ፈታ አለኝ ንጉስ ጌታ በስራው የበረታ እሱ ነው የኔ ጌታ ማለት ሁሌ ፈታ ሰከነ ሰተክተይ በዘመኔ እስኪ ላምልከው ልስገድለት በዘመኔ ላወድሰው በዘመኔ ላገልግለው ስላለፍኩ ክፉን ዘመን ተከልዬ እስኪ ላምልከው ልስገድለት በዘመኔ ላወድሰው በዘመኔ ላገልግለው በዘመኔ አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ ጌታ በስራ የበረታ እሱ ነው የኔ ጌታ ማህተሙ የፈታ አለኝ ንጉስ
ጌታውን ፈጣ አለኝ ንጉስ ጌታ በስራ ለበረታ እሱ ነው የኔ ጌታ ማህተውን ፈጣ አለኝ ንጉስ ጌታ በስራ ለበረታ እሱ ነው የኔ ጌታ ማህተውን ፈጣ አለኝ ንጉስ ጌታ በስራ ሳላስካ አንዲት ነገር ክብር ሰጥአለው ይሁን ላንተ ክብር ይሁን ላንተ ክብር ጌታ ላንተ ክብር ዘከዘክበው ላንተ ሰግዳለሁ በመዝሙር በግሬ ከፋደርግሃለሁ አንተ በሰጠኝ በዘጋው ሙላት ይኸው መስዋዕቴ ከፍ በልበት ምንም ሳላስቀር አንዲት ነገር ክብር ሰጥአለው ይሁን ላንተ ክብር ይሁን ላንተ ክብር ጌታ ላንተ ክብር ሌላ አምላክልኝ ካንተ ወጭኔ አንተውን ንጉሴ የህይወት ዘመኔ ያምልክ እስከደል መላወንነቴ በከረው ዘመኔ ይኸው ነው ምኞቴ ምንም ሳላስቀር አንዲት ነገር ክብር ሰጥአለው ይሁን ላንተ ክብር ይሁን ላንተ ክብር ጌታ ላንተ ክብር በሰማይ በምድር ከሚያመልኩ ጋራ እኔም እስኪ ላክብር ታላቅ ስምን ልጥራ ፍጥረታት በሙሉ ክብሬን ይገሳሉ እግዚአብሔር አምላክ ትልቅ ነህ እያሉ ምንም ሳላስቀር አንዲት ነገር ክብር ሰጥአለው ይሁን ላንተ ክብር ይሁን ላንተ ክብር ጌታ ላንተ ክብር ይሁን ላንተ ክብር ጌታ ላንተ ክብር ላንተ ክብር ላንተ ክብር ላንተ get out of it
መስበር ይማር የቱ ዝቄ የቱ የቱ ሩጫዬ ከንቱ ምህረት ለወደደ ለሮጠ አይደለ ምህረት ለወደደ ለሮጠ አይደለ እግዚአብሔር ዘንድ ነው ከሚምር እግዚአብሔር ዘንድ ነው ከሚምር እግዚአብሔር ዘንድ ነው ከሚምር እግዚአብሔር ዘንድ ነው
አብህ ያለው ይሆናል ሰው መከንቱ ሁሌ ዳክራል የርሱ ሐሳብ ሁሌ ፈጽማል የፈቀደው ይከናወናል ያለው ይሆናል እርሱ ጌታ ያለው ይሆናል ይከናወናል እርሱ ካለ ይሆናል ታንዳችላል ጨምር ከሰግሪ ቃል አንዷን ላልቀይር እንዲያው ስሩት ምንም ላይ ተርፈኝ ስረባኝ ምን አገኘኝ ይኸው ዛሬ ግን ጌታ ሲጎበኘኝ ለጥያቄ ሁሉ መልስ አዘጋጀልኝ እርሱ ባለው ቀን ባቀደልኝ ለንቆቅልሽ ሁሉ መልስ አገኘሁኝ ያለው ይሆናል እርሱ ጌታ ያለው ይሆናል ይከናወናል እርሱ ካለ ይሆናል ያለው ይሆናል እርሱ ጌታ ያለው ይሆናል ይከናወናል እርሱ ካለ ይሆናል ለው ላይገር ሲደርስ ሰዓቱ በራሴ ሐሳብ ላይ ታች ባለቱ ላይሞላልኝ ጊዜን መፍጀቱ የኔ ልፋት እንዲያው በከንቱ ጌታ ባለው ቀን ፈቅዶ ሲወስን ቀድሞ ያቀድኩት ሁሉ አየው ሲፈጸም ምንም ቢዘገይ ለኔ ባይመስልም ጌታ ያከናውናል በርሱ አላፍርም ሆኖ አይተናል ጌታ አድርጎ አይተናል ይከናወናል ጌታ ካለ ይሆናል ሆኖ አይተናል ጌታ አድርጎ አይተናል ይከናወናል ጌታ ካለ ይሆናል ያለው ይሆናል እሱ ያለው ጌታ ያለው ይሆናል ስጋ ከሆነ በመንፈስ ተጸንሶ እዩ
ጀምር ጉዞ ጌታችን ተሰቅሏል እጆቹን
ቃሉ ይዞታል። ከጎኑ ውሃ እና ደመንፈሳ የሾህ አክሊል በራሱ ተደፍቷል። እዚያ ውስጥም እንኳ ፍቅሩ ይታያል። እዚያ ውስጥም እንኳ ፍቅሩ ይታያል። And
ሙላው በምስጋና Start time.
ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 119 ቁጥር 105
ብርታንን እያሳየ ይኸው በቤት አዘመ ዋሌ በትንጀራ ማንም ግምፁን ሰምቶ